በመዲናችን አዲስ አበባ ና በክልል ከተሞች በየሰዓቱና በየቀኑ የሚደርሱ የትራፊክ አደጋዎች ልጆችን ወላጅ አልባ አድርጓል ወላጆችን ደግሞ ያለ ጠዋር ያስቀርቷል በኢትዮጵያ በየቀኑ በአማካይ 14 ሰዎች በትራፊክ አደጋ ምክንያት ህይወታቸውን እንደሚያጡና 31 ያሉ ደግሞ ለከባድ የአካል ጉዳት እንደሚዳረጉ ከመንገድ ደህንነት ቢሮ የተገኘው መረጃ ያመላክታል አደጉ ሰው ጠዋት ላይ አስር ተኩል ወደ ፊጋ ጋር መኪና ሮንጎ የመጡብን ሱላ ለመግጨት የተገለበጥ ነው ከዛ ነው ብረት የገባብ ንግሪ ውስጥ ይህንንም ከመቀነስ አኳያ የመገናኛ ብዙሀን ግንዛቤ በመፍጠር ሚናቸው የጎላ ነው ሚዲያዎች ሁሉም መንገድ ተጠቃሚ ግንዛቤ እንዲኖረው አደጋ ከሚያስከትሉ ነገሮች አውቆ እንዲጠነቀቅ በማድረግ ረገድ በጣም በጣም ትልቅ ሚና አላቸው ስለዚህ እየደረሱ ያሉ አደጋዎች አስከፊነት መዘገብ ብቻ ሳይሆን እነዚህን አደጋዎች መከላከል እንደሚቻል ና በብዙ ሀገሮች ይህንን ተከላክሎ ውጤት ማምጣት የተቻለበት አንዱ ጉዳይ የህብረተሰቡ አዌርነስ ነው መረጃዎችን እየሰጠ በተለይ የአደጋ መነሻ የሆኑ መረጃዎችን እየሰጠ በዛ ውስጥ የተካተቱ ችግሮችን እየነቀፈ የአደጋዎቹ ምክንያቶች እየተናገረ ግንዛቤ ማስጨበጥ ና ሚዲያው ብዙ ሮል አለው ህግን በማስተማር በኢትዮጵያ እንዲሁም በዓለም አቀፍ ደረጃ በተለይም በከተሞች አካባቢ እግረኞች ቀዳሚ የትራፊክ አደጋ ሰለባ እንደሆኑም በዘርፉ የተደረጉ ጥናቶች ያመላክታሉ በአገር አቀፍ መረጃ መሰረት ደግሞ የተሳፋሪዎች የሞት መጠን ከእግረኞች የሞት መጠን ይጨምራል ይህም በአሽከርካሪዎችና በእግረኞች የሚስተዋለው የግንዛቤ ጥረት ለመቅረፍ የመገናኛ ብዙሀን ለህብረተሰቡ መረጃን ከማቀበል ባሻገር ለጉዳዩ ሰፊ ትኩረት ሰጥቶ መስራት ያሻል አብዛኛው የምንመለከተው ለምሳሌ ዛሬ የሆነ ከአዳማ ወደ አዲስ አበባ መንገድ ላይ አደጋ ደረሰ ሲባል ዜና ይሆናል አይደለ 15 ሰው ቦታ ትልቅ ዜና ነው ላይ ግን ዋናው መስራት ያለብን እሱን አይደለም ለምን ያን ነገር ያመጣው ነገር ምንድን ነው የመንገዱ ችግር ነው የፍጥነት ችግር ነው የአሽከርካሪ ነው ያንን ነው ግንዛቤ መስጠት ያለብን ሌላው አለም እኮ ጠዋት ላይ ወይም ወይም መግቢያ ላይ ወይም የሆነ አደጋ ሲፈጠር ልክ አደጋ የተፈጠረበት ቦታ ሌሎች ኤፍኤሞችን ጃማ አድርጎ ስለዛ መረጃ አየር ላይ ያውላል እዛ ቴክኖሎጂ ላይ ገና አልደረስንም እሱ እንዲደርስ ነው የሚፈለገው ነገር ግን ፊት ከነበረው አሁን ይሻላል ግን ይቀረናል በዚህ ርዕሰ ጉዳይ ላይ የመገናኛ ብዙሀንና ባለሙያዎች ትኩረት ሰጥተው መዘገብ ቢፈልጉም እንኳን ተገቢውን መረጃ በተገቢው ጊዜ ማግኘት ትልቁ ፈተናቸው እየሆነ መጥቷል ግን እዚህ ጋር ምንድነው ችግሩ አንዳንዴ የመንግስት አካላት በተለይ ደግሞ የሚመለከታቸው የሉ ከሚዲያው ጋር ተቀራርቦ የመስራት ነገር ላይ በጣም ትንሽ ክፍተት አለ ብዬ አስባለሁ በራሴ በለምዴ በጣም የተለያዩ ቢሮዎችን አንኳኩቻ ቃሉ እና አሁን የምንሰራበት ፕሮግራም አለ እዛ ፕሮግራም ላይ ከትራፊክ አደጋ የተያዘ ነገር ለመስራት ብዙ ጊዜ ሞክረናል ግን ምላሽ መስጠት ላይ ከተወሰኑ በጣም ጥቂት ቆንጆ ቆንጆ የሚሰጡ መረጃ የሚሰጡ ተቋሞች ውጪ ሌሎቹ ትንሽ መፈተሽ ያለባቸው ናቸው ብዬ አስባለሁ አንዳንዶቹ መስሪያ ቤቶች በጣም ጥሩዎች ናቸው ቀናዎች ናቸው በራቸውም ክፍት ነው ለጋዜጠኛ ለሚዲያውም ክፍት ነው አንዳንዶቹ ግን እሱን ለማድረግ የተወከለ ሰው የለ ምናምን የለም የተባለ ሌላ ክፍት ነው መሆን ያለበት እንደውም ዳታው ዌብሳይት ላይ መለቀቅ አለበት በየጊዜ ያለው ይሄን ካረግን ነው ሰው እውነቱን ካወቀ አደጋውን መቀነስ የሚቻለው እና ሌላው ደግሞ ባለሙያዎችም አሁን አንድ ሰው ተነስቶ ሄጄ አንድ ባለሙያ ስጦኝና ስለዚህ ጉዳይ ማብራሪያ ይፈልጋለሁ የሚባል ፕሮሰስ ያበዛል ይሄ መሆን የለበትም አንደኛ ባለሙያዎች መኖር አለባቸው የሚያብራሩ ሁለተኛ ሲጠየቁ ወዲያው እንደውም አገዙን በተለይ ቀጥታ ስራው የሚመለከታቸው አካላት አገዙን ብሎ ነው ደስ ብሏቸው ጋዜጠኞችን መረጃ መስጠት ያለባቸው ና እዚህ ላይ ትንሽ የክፍተት ያለ ይመስለኛል የመንገድ ደህንነትና መድን ፈንድ አገልግሎት በ2014 ዓ ምት ከተቋቋመበት ጊዜ አንስቶ በ2014 135 ቢሊዮን ብር እንዲሁም በ2015 ደግሞ ወደ 19 ቢሊዮን ብር ማዳን መቻሉን ይነሳል አሁንም በአንደኛ ሩብ ከአምና ከነበረው 9 ቢሊዮን ወደ በአንደኛ ሩባመት አምና ወደ አንድ ቢሊየን የሚጠጋ ንብረት ነበር የወደመው አምና ዛንድሮ ግን ወደ 500 ሚሊዮን ማረዱ ነው ያሳየ በግማሽ ቀንስ በኋላ በዚህ ሩባመት ማለት ስለዚህ ያመቱም ውጤት እንደዚህ ያመርቀ የሚሆን ከሆነ በጣም ትልቅ ለውጥ እየመጣ ነው ያለው የትራፊክ ደህንነት ጉዳይ ሰፊ ትኩረት በመስጠት መገናኛ ብዙሀን በችግሩ ጥልቀትና ስፋት ልክ ቀጣይነት ያለው የግንዛቤ መፍጠር ኃላፊነታቸው ሊወጡ እንደሚገባ ተመላክቷል